በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ለሀገሪትነ ሰላም አኪያከ ተአቅብ ለሀገሪትነ ሰላም አኪያከ ተአቅብ አባው አባ አባው አባ ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አባ አባው አባ አባው አባ ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አባ ለሀገሪትነ ሰላም አኪያከ ተአቅብ ለሀገሪትነ ሰላም አኪያከ ተአቅብ አባው አባ አባው አባ ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አባ አባው አባ አባው አባ ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አባ ለሀገሪትነ ሰላም አኪያከ ተአቅብ ለሀገሪትነ ሰላም አኪያከ ተአቅብ አባው አባ አባው አባ ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አባ አባው አባ አባው አባ ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አባ